በእናት ይውረድ ስለ እግዚአብሔር ውረድ ችግሬን እንፈታለን ኦክሲጅን ለማንኛውም መብረሰብ አስፈላጊ አይደለም ቢ አስባለሁ ሞር ደግሞ ለወጣቱ لايك أرجوي فلقيونا بسوبال حرك رزي سفر مش نوري مي كواتر وبك عمشي ورسن وندال لبك من نقا غيرهم كن هاي انت يمن ورسنو من هل سمو ميال كنو حرك يت سمتن حرك من باك عندو بالات نورو مرو تراسو لا تفاكون اراسو ننساس جمرو انت لكو لتنيا فوق ليكون انت يمت ايوال عرك هزي ما ترفالو لك سو سنية متال عرك هزي ما ترفالو اندي يالس كسيتس كزي ما ترفالو يالس ويو كان دنيا فوق الموتم أنت إيش يقول لمونو من أرجل لنا ورثة حارة من أرجل لا تنش نو قافارة كنت أنت ما عبد الله تموت نو مري عندنا يافو كروك ونو على اللهم أنت ودي أون عند قفوت يورسورك أن يورور كلك أنت زو أجر إفت أنا تعت أرجو أنت اللي تندور ورا لي عربك كامل عم بيجي ورجسه أنت أزي عندي ودار قال دريسه أي أنت هاونك عندنا يافو كسر ما استوشانو ما نم مكرايد Let me stop with the massage. زاريو تشوتان إكسل لين فلقنا ماكسل ماستنا لكس كسنه شانتي تالكوني كين ما متو شات سادة با فيزيكس أنا لو بك فيزيكس أنا من أبانو نام تكوسا تربي أباتي كفلاني سنتني كفلت أم اسمه توبر قماش سنتني لا من أني كيد سفري أنت ندال دقمة شكال لي عندي نقوله أرمل جاري اللي أنت مني سرر لك ليك بلونا قريب سميتنا وزيغا سميتنا إنجدي
زارة يتشجعوا سواتين النيردا بميل ماري تناساستن عندنا يتشجعوا سواتين لما تيجي قدر سفرات تشجعها بيلنا هل عندنا متعود زجاج هل بتأون ما أنا من عندما لارك تجر إيه من قست خلاين وفتاريت عالين تجر بتأون ما مسكر تجر اللهم تجر اللهم بتأمني من عندما لارك دون أنت نفط أريبا يلكني من قست نفط أريبا يلكني من هون نب عايزة أنا ألف علي لا أنا ألف عليك لكن أنا ألف على عايزة أباك هو بيتي قرابة أباك عند بيتي عند قمة شو من دناو من دناو إنها ثرانيا زمي بلن نون دك الله بمني ساتا ما أباكي كاسانا باكا يمن تقبل إني أي تمارنا سال تكوسات يراس مثال يبش تاملك توش ناتشو تبلن زبي متانا يفوتش فوتشانيا يقطع قطعنيا يانكرا قطعنيا يفتح فتحنيا يشفى شفنيا يشفى شفنيا يشوك شوك بنيا يانفتح فتحنيا إنتي أمرني أنا قلنا تتكلموا سايتان كونا ما يفتح أمرني ترى تايفوسنا تايفد بنل من رام فرد بنيا ما جرنيا كرات يتكلماشو شرارة دفن دفن كيلو ميل بشتان ولا ما تجيني مني هون النوشي أمس جنو أبيلا إلال أنتي يا موزامبيك شاكتن بيسنو أبيني وسايسو أنتي يا كندا دولار يا روسيا قوانتا يا موزامبيك تلا يا ترك شاكتل يا السودان كوستا يا ديناصر مرق شاي واركي حبيبي بيسنو بنات أنت ناكو كلاس المتون بنات من ثمرات شو كلاس أرا ما أنت ناتنا تفترة نقدر تيجي كمان كانوا ملوفرين برن كذا ولا مادة عيرنا بتيليبر بنزيل مالنا ونراج غزانا توتو قاتلو بتيليبر غزانا بنزيل قاتلو توتو تاون تغمتونو بتي ما ساستماري طبقن غدلو بچوبي تنسا وغانو لغنا تنسا بكوبلستون اناسونالو كوموست غبا تنسا متشلي بتراكتر هيرنبت غسوات غمت تنسا ما ساستماري ايموتن بتي فيزيك ساستماري بوقت بزات عبدو طقران بسا غبا كيمستر ساستماري سيستر اسلفچ اسوالي اسيدنا بيس قلقلن دفانبات جيوغرافي ساستماري عالم طفطافانو برو سكسن እሱ ብቻ እንደገርምሽማን ክላስ ውስጥ የጎጃም ቅቤ ያበደ የጎጃም ቅቤ አነጠረም ብታይ እሳት የበላ ቅቤ ከየርጋ ጨፌ ቡና አስመጣና ቆላ ነው ክላስ ውስጥ ቡና ጠጣን ዋላ ጠጣን ሐረርንሽ ሜታንሽ ሻሜታ አረቄ ጠጅ ፓብሎስ ኮባር መጥቶ ነበር በርበሬ ነገድን እንጀራ ሸጥን አረም ያልተፈጠረ ነገር አለ እንትና መጣ ነበር አራናቻቤ መጣ ነበር አንዳንድ ኮንዶሚኒየም ገጨችን ቦላ ያራፍሳለ አሁን አንቺ ብቻ ነሽ አሁን በቀበሌ ቤት መልሽው እኛ ሁላችንም 45 ታችንም ኮንዶሚኒየም አለን እና ዲዛይርም አለን አላሙዲ መጥቶ ነበር ሁላችንም አካውንታችን ነው አንዳንድ ሚሊየን ብር አለ ዮሐና መተኖ በር ዮሐና ስኬቢቲ ቢታ ወይ ብለይት ከዛ በኋላ ካስማስ መጣ ካስማስ መጥቶ አንዳንድ ጋር ቢሰጠን ሸገር ገበታ መጥቶ ነበር አንዳንድ ቦክሰኛ ከይገበዘን አረ ያልተፈጠረ ነገር ጠቂማን ለምን ቀረግን የምር ነው አንድ ቀብቀር አንድ ቀብቀር ቀብቼ ነበር ጉድ እናንተ ዘና ሰምታችኋል እንዴ ሰትዮዋ ከፈረንጅ ጋር ስብሰባ ነበራት አሉ ዋይና እነ ሰው ሀገር ሰው አስቀማ ይሆናል በእናት በምን ተግባቡ በመልከ ቋንቋ ይሆናል እንጂ ኦርጋናይዘር እንዴት ገባቸዋል አዳለ አፍሪካ አው ዛሬ በእናታችሁ ለልጆች ቁርስ ምናምን የላችሁም ና 8 ዶሮ ምናምን ካራት በሪ ጋር ምናምን ታስረዳችኋለች ና ከዛ እኔ ደግሞ ድንቅጥ ማዘረን ያሽሮና ይዛት መጣለች እሺ ምናምን ብይ እንደገና ደግሞ ሌላኛውን ቪዲዮ ገርጫ ዛሬ ለልጆች ይበራብ ያልቁብኝ ነውና ፍራፍሬ ምናምን አንዳል እኔ እናቴ በቃ የኔና የኔነት ማዘር ያላችሁ ሰዎች ኮሜንት ላይ ይገባችሁ ሜንሽን አድርጉልኝ ማዘሮችን እናቶች አሪፍ ሙዚቃ አለ በላያ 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 አንቺ አገሬ ቆንጆ ይሄ ወንዝ ቡጋያ በላያ በላያ የተኛ ባልኝ ተነስኩ ነው ማለት አታ ተነስ ተነስኩ ነው ማለት ምንድነው የበጉ ነገር ትይዝልኛለህ ውሃ ምናምን ሳፋ ምናምን ታቀራርባለህ ተነስ ቶሎ በል ቶሎ በል ስመለስ እንዳለ ተኝተ እንዳላገኝ ተነስ ምንድነው አንተ አረ ምንም አላልኩም እንዴ ምንም አላልኩም ነግሬያለሁ ስነ ስርዓት ነግሬያለሁ ምንድነው ካንተ የምትለው አንተ ኢራፊን እኔ እጣልሃለሁ እሺ እኔ እሺ ልብ ካለ እንካ ሰላምታ እንጫወት እንጫወት ልብ ካለ እንጫወት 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 እንካ ሰላምታ በሚንታ ባህያ ምን አለ ባህያ እስኪ ንገር አህያ ወልዳ ልጅዋ ጣፍቶብኛል ከወደ ካንፈራ አንተ ምን ማስለኛል
አንተ ይባት ምን ነው እኔ ነኝ የሚመስለው እኔ ነኝ እንዴ ተናልከ እንደው አያ መጣልኝ አንተ አያ መጣልኝ እሺ እንካ ሰላም ትይ በሚንታ በጋሪ ምን አለ በጋሪ ያልታደረ ፋሪስ ፈረስ ጋሪ ጎትታል እንዳንተ አይነትማ ሲንታ አያ ሞልታል በበቴ ሰሳርጮት ምን ነው አጥያት አልጮት አፋሪ ወንድምሽን ጠራውብሻ አልጮት ማጌ ማጌ አንተን እኮ ነው መገርሻ ሩበት ወይ ያማል አንተ ነህ እንጂ የሚያመምር በባዶ ሚላ የሚያመናቅር ሲርባን ጅራባ እህ ያዛፋንኩ ነው ለዝናናት ወይ እንዴ እኔን ጥላ ነው እንዴም ትዝናን ነው ታው ክሩበል ታው እንዴ እና እኔን ጥላ ትዝናናለ አንጫ ባርባርቶ እንደውም ዛሬ ከኔ ጋር ነው የምትጨፍረው ና ዳጊ ሲጠው ካሜራው ና ና ዛሬ ከኔ ጋር ነው ምንም ስራ የለም ምንም ስራ የለም በቃ እኛ ቤት ሁሉም ስለሚረዳዳ ትንሹም ትልቁም ስለሚረዳዳ ምንም ስራ የለም ቁጭ ብለሽ እኮ እንደው የምትዩ ስለዚህ 2000 ብር አንቢያንስ 1000 አርጋትና እያየን ኮር ባላን ጨምራለን አዎ ይገርምሻል ደሞ ከዚህ በፊት የነበረችው እዚህ ቤት ሰራተኛ 9 አመት ነው ቆይታ ሄደች እንደው ፍቅር ሲስተር ነበረች ለኔ አሁን ሲስተር ሊ ነበር ማያት ስለዚህ በሽብር ትገቢያለሽ በቃ እያየን 3-4 ምን እናረጋለን ምን አፋት ወሳዱ በቃ ማዘር ችግር የለም ትሪንጎ በጣም ጎበዝ ናት እኔ የምትወቃ ኮፒ አርገ መጣለው በቃ ትግባ በቃ አደራ እንግዲህ እንደተሳፍሪ እንዳናት ይኸውልሽ ነገርኩኝ አንቺ ትሪንጎ ትንግዳርግሽ አንቺ ትረግምች ምንድን ነው እንደው የምትሰሪው አልጎ አልተነጠፈ መሬቱ አልተጠረገ አልተወለወለ ልብሱ አልተሰተረ ምን እኔ ልስራዋ እኔ ልስራው ደሞዝ አልበቃ አንዴ ሽብር አይበቃሽም እንዴ ቆይ እንደውም ደሞዝልሽ ደሞዝልሽ ከዚህ በኋላ ውጭልኝ ወይኔ ጎድኝ አይዞሽ አልቅሽ ይውጣልሽ ዘንዶ ቀዳ ልጮቻል ይውጣልሽ ፈጣሪ ጸሎቴን ሰምቶኛል የእናንተ ፍቅር እኮ እንደ ኢምፔሪያል መንገድ ሆነ አላልቃለ ይበቃል ሁለት አመት ይጨበሳል ዛሬ ባንደፉ ያልኩ አራት ሲ በጣም ነው ወዳት እኔ ያልሷ እኔ ህውዝ እኔ ምልህ ስንጋባ የቤቱ ራስ ማን ነው የሚሆነው በመጽሐፍ ቅዱሱ እኔ ነኝ እኔ ካንተ በምን አንሼ ነው አንተ ራስ ምትሆን ወይ ትራስ ልሁን አረ በዚህ ኑሮ ውድነት ራሱ ማን ራስ መሆን ይፈልጋል ዝም ብለሽ ብቻ ለክብሩ ዝም ብለሽ ራስ ናቲ በይ አቡም ሻቃላቃ ጥሩ ራስ ናቲ እንካ አለቀቀ እንዴ ማይመን ሸኑ ዛሬም ሽሮ ነው እንዴ በነኔ አልበላም በቃ እንዴ እና ሽሮ ካልበላ ጥብስ ነገር ይምጣላ እሱ ይሻል እህሉ ነው ምትወረውራን ጥምላቅ አሳደግ እንዴ እኮ በቃኝ በቃይ መቃልበላም እንዴ ጠገብኩሽ ከጠገብ ግዴታ ነው እንዴ መቃልበላም ወሰዱት አልበላም እንዴ ረ ጠጋብ ስለዚህ አልበላም አልበላም ጥሩ አንተ ካልበላው እኔ እበላዋለሁ እኔ እበላዋለሁ ሽሮውን እኔ እበላዋለሁ ቢዩ ቢዩ አይ ቢዩ እኔ አሞኝ የሰራሁትን አልበላም የለመድከው ነገር እኮ ስላለ ነው ውጭ ከነዛ ከሚሰበሰቡ ከአንድ ላይ ይክተበላል እቤ ምግብ አበላም ሆቴል ነው የምበለው አንተ ሆቴል ነው እቺ ያጠ ስንት ሰው እንዳለ በታክ አይምረው ማሰላሰል ይችላል ነበር እቺ አጥቶ በየመንገዱ ጥሩ ጥሩ እኔ አሞኝ ሰራለሁ አንተ አበላው እንደዛ እኮ የለም ሻምጩ ልብለውሽ ማይ እንደቼ ያስበላ ወደ ማሰማ ደብስ አው ዛሬ በእናታችሁ ለልጆች ቁርስና ነው የላችሁምና 8 ዶሮና ካራት በሬ ጋርና ታስልላችኋለች ከዛ እኔ ደግሞ ድንቅጥ ማዘረን ያሽሮን አይዘስ መጣልች እሺ ምናም ብይ እንደገና ደግሞ ሌላኛውን ቪዲዮ ገርጫ ዛሬ ለልጆች ይበራብ ያልቁብኝ ነውና ፍራፍሬ ምናን እንዳል እኔ እናቴ በቃ የኔና የኔነት ማዘር ያላችሁ ሰዎች ኮሜንት ላይ ይገባችሁ ሜንሽን አርጉልኝ ማዘሮች እናቶች አሪፍ ሙዚቃ አለ በላያ በላያ አንቺ አገሬ ቆንጆ የወንዝ ቡቃያ በላያ ኦክሲጅን ለማንኛውም መብረሰብ አስፈልጊ አይደለም ቢ አስባለሁ ሞር ደግሞ ለወጣቱ ሰላም እንዴና ስም አለበል
መቅደላዊት ባላለሁ። መቅደላዊት? ኦኬ መቅደላዊት። ኦክሲጅን ማጨስ ይጎዳልሽ ታስቢያለሽ? አዎ። ወላሂ። በምን አይነት መንገድ ይጎዳል? ይጎዳል እንጂ። ኦኬ። ምን ምን የሰውነት ክፍላችን ነው የሚጎዳው ብለሽ ታስቢያለሽ? ሳምባችን። ሳምባችን? አዎ። ኦኬ። ነው? እና ኦክሲጅን ሰዎች እንዳያጨሱ ምን ተመክራለሽ? ያው ሰዎች ኦክሲጅን እንዳያጨሱ Somebody come and look at this. Like oxygen በምናጨስበት ሌላ ነገር ብንሰራበት ብዬ አምናለሁ እኔ። አቤቱ ቀ በተለይ ለወጣቱ ማለት በተለይ ለወጣቱ ክፍል አሁን ወጣት ለሆነ ክፍል ኦክሲጅን ቁጭ ብሎ ከመያጨስ ይልቅ like ቁጭ ሌላ ስራ ቢሰራበት ብዬ አምናለሁ። ስለዚህ ማለት ኦክሲጅን አስፈላጊ አይደለም ብለሽ ታስቢያለሽ? አሃ ኦክሲጅን ለማንኛውም መብረስብ አስፈላጊ አይደለም ብዬ አስባለሁ። ሞር ደግሞ ለወጣቱ አልቅበት ማነገ ቤቱ በጣም እያፈሰሰ ነው። እንዲሁ ከቀጠለ ክረምቱን አያዘልቀን። አረ ብሮው ጭንቅ እንዳይልሽ። እንዴት እስከዛ ያፈርሱታል? Let me blink, your boss man here. Y'all niggas be faded, I'm the champ every year. Just got promoted,